የአበባ ጉንጉን የማኖር ስነ ስርዓት እናከናውናለን። በጣም በርካታ ተቋማት እንቀጥላለን። በቅድሚያ መላው ኢትዮጵያ ህዝብ ስም የአበባ ጉንጉን የሚያስቀምጡልን ክቡር ዶክተር ምላቱ ተሾመ የኢፌዴሪ ፕሬዚደንት ይሆናሉ። በመቀጠል በተመሳሳይ በመላው ሀገራችን ህዝቦች ስም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ተወካይ በዚህ በመቅረብ አበባ ጉንጉን ያስቀምጣሉ። ምክትል ጠቅላይ ሚኒስትሩ በዚሁ ምክር ቤቱ ሰብሳቢ ክቡር አቶ ደመቀ መኮንን ክቡር ዶክተር አብይ አህመድን አበባ ጉንጉን ያስቀምጣሉ።
እንደዚሁም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ እና የኢትዮጵያ ኦርቶዶክስ ቤተክርስቲያን እና እንደዚሁም የአዲስ አበባ ሀገረ ስብከት ጽሕፈት ቤት አበባ አቅርበዋል። በመቀጠል የጀግናው ኢንጂነር ስመኘው በቀለ ቤተሰብ የአበባ ጉንጉን እስክምታሉ። ከዚህ በመቀጠል በጣም ረዘም ያለ ዝርዝር ስለሆነ ስም ብቻ በመጥራት ሌሎቻችን ግብአተ መሬቱ በሚፈጸምበት ቦታ የአበባ ጉንጉን ማስቀመጥ ስነስርዓት የምንፈጽም ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አባታችን አስቀምጠዋል። በመቀጠል የአዲስ አበባ ሀገረ ስብከትና ጽሕፈት ቤትና አገልጋዮች በሙሉ። ከዚህ በመቀጠል በዝርዝር የአበባ ጉንጉን ያቀረቡትን እናቀርባለን። የኢህአዴግ ጽሕፈት ቤት፣ የውጭ ጉዳይ ሚኒስቴር፣ ሀገር መከላከያ ሚኒስቴር፣ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት፣ ጤና ጥበቃ ሚኒስቴር፣ የገንዘብና ኢኮኖሚ ትብብር ሚኒስቴር፣ የግብርናና እንስሳት ሀብት ሚኒስቴር፣ የትምህርት ሚኒስቴር፣ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር፣ የፌዴራል አርብቶ አደር ልማት ጉዳዮች ሚኒስቴር፣ የኢንዱስትሪ ሚኒስቴር፣ የንግድ ሚኒስቴር፣ የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር፣ የትራንስፖርት ሚኒስቴር፣ የውሃ መስኖና ኤሌክትሪክ ሚኒስቴር፣ የከተማ ልማትና ቤቶች ሚኒስቴር፣ የሳይንስና ቴክኖሎጂ ሚኒስቴር፣ የሰራተኛና ማህበራዊ ጉዳይ ሚኒስቴር፣ የሴቶችና ህጻናት ጉዳይ ሚኒስቴር፣ የማዕድን ነዳጅና ተፈጥሮ ጋዝ ሚኒስቴር፣ የባህልና ቱሪዝም ሚኒስቴር፣ የፌዴራል ጠቅላይ አቃቤ ሕግ፣ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን፣ ፌዴራል ዋና ኦዲተር፣ የኮንስትራክሽን ሚኒስቴር፣ የመንግስት የልማት ድርጅቶች ሚኒስቴር፣ የፕላን ኮሚሽን፣ ወጣቶችና ስፖርት ሚኒስቴር፣ እንደዚሁም ዘጠኙም ክልሎቻችን ቤኒሻንጉል ጉሙዝ፣ ጋምቤላ፣ ደቡብ፣ ኦሮሚያ፣ አማራ፣ ትግራይ፣ ሀረሪ፣ አፋር፣ ኢትዮጵያ ሶማሊያና የድሬዳዋ አስተዳደር በተመሳሳይ የተሰማቸውን ጥልቅ ሀዘን ገልጸው የአበባ ጉንጉን የሚያስቀምጡ ይሆናል። እንደዚሁም ወይዘሮ አዜብ መስፍንና ልጆቻቸው፣ መለስ ዜናዊ ፋውንዴሽን፣ የቀድሞ ኤሌክትሪክ ኃይል ኮርፖሬሽን የቦርድ ሰብሳቢ ዶክተር ደብረ ጽዮን ገብረ ሚካኤል፣ አቶ አዲሱ ለገሰና ሌሎችም በርካቶች በተመሳሳይ የአበባ ጉንጉን የሚያስቀምጡ ይሆናል። በተጨማሪም የኢትዮጵያ መንገዶች ባለስልጣን፣ የመንግስት የልማት ድርጅቶች ኤጀንሲዎች፣ ኮሚሽኖች፣ ባንኮች፣ ኢንሹራንሶች፣ ባለስልጣን መስሪያ ቤቶች፣ ኮንትራክተሮች እና ሌሎች የስራ ባልደረቦቹ በተመሳሳይ ግብአተ መሬቱ በሚፈጸምበት የአበባ ጉንጉን የሚያስቀምጡ ይሆናል። እንደዚሁም የኢትዮጵያ ኤሌክትሪክ ኃይል ስራ አመራር ቦርድ፣ የኢትዮጵያ ኤሌክትሪክ ኃይል ማናጅመንትና ሰራተኞች፣ የኢትዮጵያ ኤሌክትሪክ አገልግሎት ቦርድ ማናጅመንትና ሰራተኞች፣ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ጽህፈት ቤት፣ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሰራተኞች እዛ ጉባኤ ያሉት፣ የኢትዮጵያ ኦሎምፒክ ኮሚቴ፣ የኢትዮጵያ መምህራን ማህበር፣ ብረታብረትና ኢንጂነሪንግ ኮርፖሬሽን፣ የኢትዮጵያ አየር መንገድ፣ የኢትዮጵያ አሰሪዎች ኮንፌዴሬሽን፣ አትሌቲክስ ፌዴሬሽን፣ ሳሊኒ ኢንፕርጂሎ፣ አትሌት ሻለቃ ደራርቱ ቱሉ፣ አቶ ሰለሞን ብርሃኑ፣ የኢትዮጵያ ሴቶች ፌዴሬሽን፣ ፌዴራል ፖሊስ፣ ፊታውራሪ ሚሊዮን ብሩ፣ በጣም በርካታ የአበባ ጉንጉን ያቀረቡ አሉ። ቤተሰብም እንደዚሁ የአበባ ጉንጉን ጓደኞቹ በሙሉ ያቀረቡ በመሆኑ ይህንን በግብአተ መሬት ቦታ የምንፈጽም ይሆናል። የጀግናው ኢንጂነር ስመኘው ባለቤት ወይዘሮ እሙን ጌታው እንደዚሁም ልጆቻቸው በእምነት ስመኘው፣ ተማሪ አሜን ስመኘው እና ህፃን በጽናት ስመኘው እነዚህ የአበባ ጉንጉን አኑረዋል። ወንድማችንን ነፍስ ይማርልን። በመጨረሻ አንድ በቅድሚያ ክቡር ርዕሰ ፓትርያርክ አባታችን እንደዚሁም ክቡር ፕሬዚደንት፣ ከፊት ለፊት ያላችሁ ወደ ግብአተ መሬት
እንደሚፈጸምበት ቦታ ከመሄዳችን በፊት ቅዱስ አባታችን ቃለ ምዕዳን የሚሰጡን ይሆናል። ለይም ደግሞ የሟቹ ቤተሰቦች እንደዚሁም ያላችሁ ኢትዮጵያውያን ወገኖች ሁሉ እግዚአብሔር አምላክ እንግዲህ ሰውን ሲፈጥረው በመጀመሪያ ጀምሮ ወደ መሬት የሚመለስ መሆኑን ተናግሯል። በዚሁ አብደ ምህረት ላይ የተገኘ ነው የወንድማችን የልጃችንን የኢንጂነር ስመኘው በቀለን የእረፍት ባለ እረፍት በማሰብ እንደዚሁም ደግሞ ለመሸኘት እግዚአብሔር ወደ እግዚአብሔር የሄደውን ወንድማችንን ለመሸኘት በዚህ ቦታ ላይ ተገኝተናል። እግዚአብሔር በገነት በመንግስተ ሰማያት ሰው በየምክንያቱ ወደ መሬትነቱ የሚመለስ ቢሆንም እንዲህ አይነቱ ድንገት ደግሞ አስደንጋጭ የሆነ ድንገት ሞት ነው የደረሰው። ነገር ግን ሰው በየምክንያቱ ወደ መሬትነቱ የሚመለስ ቢሆንም እንዲህ አይነቱ ድንገት ሞት ደግሞ አስደንጋጭ ነው፣ በጣም አስደንጋጭ የሆነ ድንገት ሞት ነው የደረሰው። በገብረ ትንሳኤ ላይ ገብረ ትንሳኤ ኢንጂነር ስመኘው በቀለ እና እንዲህ አይነቱ ድርጊት በእውነት ያሳዝናል። ለኢትዮጵያ ብልጽግና ብቻ የሚያስቡ ለህይወታቸው ሳያስቡ፣ ለኑሯቸው ሳያስቡ፣ ለቤተሰቦቻቸው ሳያስቡ በዛ በረሃ ላይ ሲኖሩ ይኸው ዛሬ እንግዲህ ወደ ሰው ሁሉ ወደሚሄድበት ይለዋል ማለት ነው። ይህ እንግዲህ በእውነት የሚያሳዝነው ምንድን ነው? አባቶቻችን የሚሉት ነገር አለ፣ ጎሬዛን መግደል የግፍ ግፍ፣ ምግቡ ቅጠል፣ አዳሩ በባብ ይባላል። ጎሬዛን መግደል የግፍ ግፍ፣ ምግቡ ቅጠል፣ አዳሩ ከባ። ይህ እንግዲህ ጥሩ የሚሰራውን ሰው ምንም አይነት በሰው ላይ ክፉ ሳይውል በሰው ላይ ክፉ ሳያስብ በጥሩ ኢትዮጵያዊነት እጅግ ያሳዝናል። እና እንግዲህ ምንጊዜም ቢሆን ያው ለሰው የሰው ልጅ ሞት አይቀርም፣ ግን በሕይወቱ ሳለ እንደ ኢንጂነር ስመኘው ሰርቶ መሞት ጥሩ ነው። አዎ ጥሩ ስራ ሰርተዋል። ይህን ግድቡን ወልደው እንዳሳደጉት ነው የሚቆጠረው። እና በዚህም እንግዲህ እግዚአብሔር አምላክ ዋጋቸውን ይከፍላቸዋል፣ በገነት በመንግስተ ሰማያት ይቀበላቸዋል። እና እግዚአብሔር ያጽናችሁ፣
የኢትዮጵያን ህዝብ ሁሉ እግዚአብሔር ያጽናው፣ ቤተሰቡን ሁሉ እግዚአብሔር ያጽናው፣ ከእንደዚህ አይነቱ ድንገተኛ ሞትም ይሰውረን። አቡነ ዘበሰማያት አንቺ የተባረክሽ ነሽ፣ የማኅፀን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን፣ ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ዜናው አምላክን መድኃኒነ ኢየሱስ ክርስቶስ ከህንድ ከካሪ መሰራት ዘዋሃበውን ስልጣን ለአቦይ ሐዋርያት ወደሙን ተሰሪ ኃጢአተ ዓለም የስረየክሙ ኃጢአት ዘገበርክም በስሱ ከጊዜ አበው ቀሳውስ ውሃም ያጠና ታጉድ ተዋይማት በበስምክም እኮኑ ብትሃን ወብትሃነ ክርስቲንዮ የስኩድ ልዋነ ለመንግስተ ሰማያት እግዚኦ መሐረነ ክርስቶስ በለ ላይ በእንተ እንግዲህ ለማርያም ዝቅያበልብ አልዮ ምንይ በገብሪ ስራ ነው አይተራት ያጥቁ እግዚአብሔር ይሳል። እሺ ለዘርክ ማርቆስ ያዘውሽ ያዘውሽ እሺ። አሁን የግባት መሪቱን ስነ ስርዓት ከማካሄዳችን በፊት እንጀራ ስመኘው የመላው ኢትዮጵያውያን ልጅ ወንድም ስለሆነ መላው እንዲሰናበት በቀጥታ ስርጭት እንሰናበተዋለን። እሺ ከዚህ በመቀጠል ቦታ ከፍቱልንና እሱ አባታችን እና ሌሎች ወር ፕሬዝደንት እና ሌሎች እንግዶች እነሱ ወደፊት ካለፉ በኋላ ወደ ግባተ መሬቱ ቦታ ተከትላችሁ የምትወጡ ይሆናል። በቅድሚያ እነሱ ወደፊት Oh, my God.
Thank you.
ህዝቦች በነደማ ህዝቦች በነደማ አይዞሽ አገራችን አይዞሽ አገራችን ቀናበይ እማማ ቀናበይ እማማ ሽዎችን ያፈራ ሽዎችን ያፈራ የማጸንሽ ፍሬ የማጸንሽ ፍሬ ጂነር ቢሞትም እኛ አለን ዛሬ